እዚህ ጋር ደግሞ ዲ ላይ ፐርፌክት ኢንላስቲክ ስንል ኳንቲቲዎች ብዙ ቼንጅ ያለው በፕራይስ ነው። ፕራይሱ ቼንጅ ሲያደርግ ነገር ግን ኳንቲቲው በጣም ቼንጅ ሳያደርግ ሲቀር ነው። is a situation in which the quantity of demand a certain product is invariable relative to change in the price. This elastic coefficient is the equal to 0. So if E elastic coefficient ወይም price elasticity of demand for this is 0 ይሄ የሚሆነው ምንድነው? እንዴት ነው? መጀመሪያ ነው ኢላስቲሲቲ አለ። ኢላስቲሲቲ በቼንጅ ኦፍ ኳንቲቲ ኦፍ ዲማንድ ኢዝ ኢኳልስ ቱ ኳንቲቲ ኦፍ ዲማንድ ቼንጅ ኦቨር ኳንቲቲ ኦፍ ፕራይስ ነው አይደለም? የፕራይስ ኢላስቲሲቲ ቼንጁ ማለት ነው። ፕራይስ ኢላስቲሲቲ ኦፍ ዲማንድ ሶ ኳንቲቲ 0 ሆነ ማለት ከታች ያለው ፕራይስ ሳም ቫልዩ they are existed ሶ ይሄ ፕራይሱ ካለ ሌላው ምንድነው? ከላይ ያለው ቫልዩ 0 ሲሆን ምንድነው ቶታሊ የሚያደርገው ከታች ያለውንም ኦር ኖርማሊ ኢላስቲሲቲውን 0 ያደርጋል ማለት ነው። ይሄ የሚሆንበት ምንድነው? ዲማንዱ ቼንጅ የሚያደርግበት ወይም ዲማንድ ኦፍ ኳንቲቲ ቼንጅ የሚያደርግበት መጠኑ በጣም ትንሽ ነው። በዛው ልክ ደግሞ ፕራይሱ ቼንጅ ሲያደርግ ማለት ነው። ሶ for this reason elasticity of demand in elasticity perfect inelasticity is equals to 0 ይሆናል ማለት ነው። ይሄ ማለት በግራፍ መልክ ስንመለከተው የኢንላስቲሲቲው ፕራይስ ሳም ቫልዩ አለ። ይሄ ኖርማል ዲማንድ ነው። ዲማንድ ካርቭ እንደዚህ ነው አይደለም? ፕራይስ አለ ከላይ ኳንቲቲ ኦፍ ዲማንድ አለ ከታች። ሶ እንደዚህ ሲሆን ፕራይስ ዲክሪዝ የሆነ ፕራይስ ኢንክሪዝ ሲሆን ዲማንዱ ዲክሪዝ የሆነ ፕራይስ ኢንክሪዝ ዲማንድ ዲክሪዝ ዲማንድ ዲክሪዝ ፕራይስ ኢንክሪዝ ሪላቲቭሊ ኢንቨርስ የሆነ ይሄዳል ማለት ነው። ሶ ይሄ ኖርማሊ ዲማንድ ካርቭ ነው። ደግሞ የዚህኛው ፐርፌክት ኢንላስቲሲቲ በግራፍ መልክ ካስቀመጠን ፕራይስ አለ፣ የኳንቲቲው ፕራይስ አለ፣ የራሱ ደግሞ ኳንቲቲው አለ። ሶ ኳንቲቲ እንዲህ ሲገለጽ ፐርፌክት ኢንላስቲሲቲ እንዴት ይሆናል? ባሪ አያደርግም ማለት ነው። ምኑ ባሪ የማያደርገው? ኳንቲቲ ኦፍ ዲማንድ ኢዝ ናት ቼንጅድ when the price is varying in the great amount or in the great value። እዚህ ጋር ስንመለከት ባሪ እያደረገ ያለው ፕራይስ ነው በጣም በብዙ ቫሪሽን ማለት ነው። ነገር ግን ኳንቲቲ ኦፍ ዲማንድ ወይም ኳንቲቲው ቼንጅ አያደርግም ማለት ነው። ኮንስታንት ነው ባለበት ነው። ሶ ይሄ እንደዚህ ሲሆን ፐርፌክት ኢንላስቲሲቲ የሚባለው እንደዚህ ሲሆን ነው ማለት ነው። ፐርፌክት ኢላስቲሲቲ የሚባለው እንዴት ነው? ዲማንዱ የሚባለውን ስናየው is the 1% change in the price relatively result in the an infinite change in the quantity demand with regard to the consumer can buy all possible quantity at a given price and nothing less other price። እዚህ ጋር ፕራይሱ ቼንጅ የሚያደርግበት ሂደቱ በጣም በትንሽ ነው። አሁን ለምሳሌ እዚህ ጋር 1% ፕራይስ ባሪ ሲያደርግ ደግሞ ኳንቲቲ በብዙ ኢንፊኒቲቭ ቼንጅ ነው የሚያደርገው ኳንቲቲ ኦፍ ዲማንዱ ማለት ነው። ይህ ማለት በትንሽ የሆነ የፕራይሱ ቼንጅ ወይም ቫሪሽኑ ብዙ የሆነ የኳንቲቲ ኦፍ ዲማንድን ቼንጅ ያደርጋል። በዚህ ኢላስቲሲቲ ስንል ምን አይነት ኢላስቲሲቲ ነው? ፐርፌክት ኢላስቲሲቲ ይባላል። ይህ ፐርፌክት ኢላስቲሲቲ በግራፍ መልክ ካሳየን ባሪ የሚያደርገው ምንድነው? እዚህ ጋር ብዙ ኢንፊኒቲቭሊ ባሪ የሚያደርገው ኳንቲቲ ነው ማለት ነው። ሊትል ቼንጅ ኢን ዘ ፕራይስ ሊድስ ቱ ቫሪሽን ግሬት አማውንት ኦፍ ቫሪሽን ኢን ዘ ኳንቲቲ ኦፍ ዲማንድ ማለት ነው። ሶ እዚህ ጋር ፕራይሱ ባሪ ያደርጋል በጣም በብዙ ቫሪሽኑ ባሪ ያደርጋል። ከዛ ኳንቲቲ ኦፍ ዲማንዱ እንዴት ነው? እዚህ ጋር ዲማንድ ካርቭ እንደዚህ ይሆናል ማለት ነው። ሶ ዲስ ኢዝ ዲማንድ ፎር ፐርፌክት ኢላስቲሲቲ እዚህ ጋር እንደምትመለከቱት ማለት ነው። ይሄ ዲማንድ የፐርፌክት ኢላስቲሲቲ ነው። እዚህ ጋር ባሪ ያደርጋል ኳንቲቲው በጣም ኢንፊኒቲቭሊ ነው በብዙ አማውንት ነው ባሪ እያደረገ ያለው ምኑ በሊትል አማውንት ኦፍ ፐርፌክት ሊትል አማውንት ኦፍ ፕራይሱ ቼንጅ ሲያደርግ በብዙ ቫሪሽን ነው ደግሞ እዚህ ጋር ኳንቲቲ ኦፍ ዲማንዱ ባሪ እያደረገ ያለው ማለት ነው። እዚህ ጋር እንደምንመለከተው ፕራይሱ ኮንስታንት ነው። ፕራይሱ ያን ያክል ቫሪሽን የለውም ወይ በሊትል አማውንት ነው ፕራይሱ ባሪ የሚያደርገው። ነገር ግን ኳንቲቲ በብዙ አማውንት ነው ባሪ የሚያደርገው።
በማስ ላይ ካስታውሳችሁ ኒውሚኔተሩ ትልቅ ቫልዩ ሲሆን ዲኖሚኔተሩ ግን በብዙ ማለት በብዙ ዜሮ ነምበር ማለት አፕሮች ቱ ዜሮ በኢንፊኒቲ ጊዜ ወይም በሊሚት ላይ ማስ ላይ 0 ፖይንት ምናምን ዲኖሚኔተሩ 0 ፖይንት ምናምን ሳምቲንግ 000 ምናምን እያደረገ ሲሄድ ሊትል አማውንት ነው ባሪ የሚያደርገው። ሶ ፎር ዛት ሪዝን ቫልዩ ምን እየሆነ ነው የሚሄደው? ኢንፊኒቲቭ ይሆናል ማለት ነው። ቼንጅ የሚያደርግበት ወይም የዛ ቫልዩ ኢንፊኒቲቭ ይመጣል ማለት ነው። ምክንያቱም ከላይ ያለው ቁጥሩ ብዙ የሆነ ሲሄድ ከታች ያለው ደግሞ ትንሽ ባሪ ሲሆን ኢንፊኒቲቭ ይመጣል። ይሄ ማለት ፐርፌክት ኢላስቲሲቲ the same with the same that of the limit or its variation to great amount in demand of the quantity and little variation in the change of the price የሚለውን ትርጉሙን እዚህ ጋር ይይዛል ማለት ነው። በሊሚት አረዳድ አይነት እዚህ ጋር መረዳት ይችላል። ስለዚህ ፐርፌክት ኢላስቲሲቲ እዚህ ጋር እንደዛ አይነት ነው እና እዚህ ጋር ስናየው ኢላስቲሲቲ ግሬተር ዛን 1 ሲሆን ኢላስቲክ ነው ማለት ነው። ኢላስቲክ ነው። ከዛ ኢምፕሊኬሽኑ እዚህ ጋር ነው። ኢላስቲክ ነው ስንል ይሄ ቫልዩ በጣም ከላይ ያለው ኒውሚኔተር ግሬተር አማውንት እየሆነ ነው የሚሄደው፣ ከታች ያለው ደግሞ በጣም ሊትል አማውንት በዛው ልክ ሲሆን ነው እንደዛ የሚሆነው። ፐርፌክት ዩኒተሪ ኢላስቲሲቲ ሲሆን ኢኳሊቲ ቅድም እንዳየነው ኢላስቲሲቲ equal ሲሆን the change of the price and the change of the quantity of demand are equal to 1 or the same change between them ሲሆን the unitary elasticity ይሆናል። ይሄ ማለት equal ይሆናል ማለት ነው። ከዛ between 1 and 0 leads to inelastic the demand የሚለውን ያስረዳል። ከዛ ሊዛን ይሄኛው ከታች ያለው ሊዛን ሲሆን ከላይ ያለው ደግሞ greater than ከዚህኛው ሲሆን ነው ማለት ነው። እዚህ ጋር አብሶሉት ቫልዩ ውስጥ እንደሚገባ አትርሱት። ምክንያቱም ይሄኛው ቫልዩ ዲማንድ ኔጌቲቭ ስሎፕ ስለሚይዝ ኔጌቲቭ ስሎፕ ማለት አና ሪሌትድ የሆነውን ፕራይስ እና ኳንቲቲ ኦፍ ዲማንድን ያሳያል እንጂ ከዛ የዘለለ ሌላ እንትን ስለሌለው በአብሶሉት ቫልዩ ውስጥ ነው ፕራይስ ኢላስቲሲቲ የሚገባው ማለት ነው። በኤግዛምፕል መልክ ካየነው ተመሳሳይ የሆነ ሂደቱን ነው የሚያሳየን ማለት ነው። እዚህ ጋር ፕራይስ ኢላስቲሲቲ ካልኩሌት አድርግላት ቴብል ላይ እንደተቀመጠው ነው እና ፕራይስ ኢላስቲሲቲ ካልኩሌት አድርግ ተብሎ ተሰጥቷል። ቢ እና ሲ ነው እዚህ ጋር የተጠቀሱት እነዚህ ሁለቶቹ ናቸው እና ካልኩሌት አድርግ ሲል እነዚህን ሁለቱን ቫልዩን ተጠቅመን ቫሪዬሽኑን ካልኩሌት ማድረግ ነው። ቼንጅን ቅድም ባየነው ማለት ነው። ቼንጅ ኢን ዘ ኳንቲቲ ኦር ቼንጅ ኢን ዘ ፕራይስ ማለት ነው። በምንድን ነው እዚህ ጋር እንትን እያለ ያለው ፕራይስ ኢላስቲሲቲ በአርክ ነው ማለት ነው። በአርክ ነው ኢላስቲሲቲ ከሁለቶቹ መካከል አርክ እና ፖይንት ኢላስቲሲቲ ነው። እዚህ ጋር በአርክ ነው አቨሬጅ ነው የምታየው፣ ምክንያቱም ሁለት ቫልዩ ያሉት ማለት ነው ቢ እና ሲ። ስለዚህ በእንደዚህ አይነት ሁኔታ ከላይ ያሉትን እነዚህን ቼንጅ ማድረግ ከዛ እነዚህን የፕራይሱን የሁለቱን መደመር የሚመጣው ቫልዩ ይሄኛው ነው 0.6 ነው። 0.6 ማለት በአብሶሉት ቫልዩ ውስጥ ገብቶ የወጣው ነው ማለት ነው። ስለዚህ ይሄን አይተን ካልኩሌት አድርገን እናገኛለን በቀላሉ ማለት ነው። ከሌላው እንትን የ0 ፖይንት ምናምን ማለት ምንድነው? ፕራይሱ በምን መካከል በአንድና በዜሮ መካከል ነው አይደለም ያለው። is the product is almost what is elastic እንደ demand of the consumer ማለት ነው። የዲማንዱ ኮንሱመር ዲማንዱ እዚህ ጋር ኢንኤላስቲክ ነው ማለት ነው። ምክንያቱም በዜሮና በአንድ መካከል ያለው ቫልዩ ስለሆነ ማለት ነው። ይሄኛውን በተመሳሳይ መልኩ ካልኩሌት መደረግ ይችላል። ቀጣዩን ስናየው ዲተርሚናንቶችን እና እስቲ ፕራይስ እንዴት ነው ፋክተር የሚደረገው፣ እነዚህ ፕራይስ ኢላስቲሲቲ እንዴት ነው ፋክተር አውት የሚደረገው የሚባለውን ስናየው ኔቸር ኦፍ ዘ ኮሞዲቲ የኮሞዲቲ ኔቸሪቲ እሱን አፌክት ያደርጋል። ፋክተር ነው የዚህ የፕራይስ ኢላስቲሲቲ ፋክተር ነው ስንል ይሄ እንደዚህ ስንል እሱን ቼንጅ እንዲያደርግ የሚረዱ ወይም ለምንድን ነው ኢላስቲክ ነው ኢንኤላስቲክ ነው ሊደረግ ሊሆን የሚችልበትን ሂደትን ነው እዚህ ጋር የምናየው ማለት ነው። ኔቸሪቲ የኮሞዲቲ ኔቸሪቲ ስናየው the demand for necessity is inelastic necessity የዲማንድ ኔሴሲቲ ኮሞዲቲ የሚባለው ነገር ላይ ኢንኤላስቲክ ነው። እዚህ ጋር ስንል ሁለት ነገር አለ። ምንድነው
በኔሴሲቲ ጉድስ እና በምንድነው በለግዠሪ ጉድሶች አሉ። ኔሴሲቲ ጉድስ የሚባሉት ኢንላስቲክ ናቸው በተፈጥሮ በራሳቸው እንትን ማለት ነው። ኢንላስቲክ ነው ስንል they cannot be vary the price in the their demand ማለት ነው። ሶ ኔሴሲቲ ጉድስ የሚባሉት ምንድን ናቸው? ፖዚቲቭ ሌዘን ዋን ናቸው። ሊሲሲያቸው ሌዘን ዋን ናቸው፣ ግን ባሪ ሲያደርጉ ፖዚቲቭ ሆኖ ነው ማለት ነው። ሶ በዚህ ኬስ ኢንላስቲክ ነው የሚባለው እዚህ ጋር እንደምንመለከተው ማለት ነው። ቅድም ኢንላስቲክ because of the demand doesn't change much of the change in the price እዚህ ጋር ብዙ ዲማንዱ ቼንጅ አያደርግም ፕራይሱ ቼንጅ ሲያደርግ for that reason what we call is elastic ነው ለዛ ኬዝ ነው። but the demand for luxury goods is elastic luxury ጉድሶች ኢላስቲክ ናቸው፣ ምክንያቱም ብዙ ባሪ ያደርጋሉ። ዲማንዱ ብዙ ባሪ ያደርጋል ቼንጅ ፕራይሱ ቼንጅ ባደረገ ቁጥር። ስለዚህ እዚህ ጋር ግሬተር ዛን ዋን ይሆናል። ፕራይስ ኢላስቲሲቲ እዚህ ጋር ሌዘር ዋን ይሆናል ማለት ነው። አቬላቢሊቲ ኦፍ ዘ ክሎዝ ሰብስቲቱት እዚህ ጋር ሰብስቲቱት ስናደርግ ማለት ነው ነምበር ኦፍ ሰብስቲቱት ሲበዛ ያ ዲማንዱ ምንድን ነው ኢላስቲክ ይሆናል። ምክንያቱም ብዙ የሆነ ሰብስቲቱት እያደረገ ወይም ለዛ ዲማንድ ያለው ፍላጎቱ ብዙ እየሆነ ይመጣል። ሰብስቲቱት የምናደርግበት ኮሞዲቲ እየጨመረ ሲሄድ ማለት ነው። commodity that has the greater number of substitutes has relatively elastic. The commodity in which fewer substitutes are relatively inelastic ናቸው። በጣም ጥቂት ሰብስቲቱት ባደረግን ቁጥር ኢላስቲሲቲ በጣም ትንሽ ይሆናል ማለት ነው። people may have the income people with higher income ብዙ ብር ያላቸው እነዚህ አፌክት አይደረጉም። ግልጽ ነው ማለት ነው። በእንትን ላይ በኢላስቲሲቲ ላይ ብዙ አፌክት አይደረጉም። ብዙ ብር ከሌላቸው አንጻራዊ ስናደርገው ማለት ነው። ብዙ ብር የሌላቸው ኢንካም የሌላቸው በጣም በኢላስቲሲቲ አፌክት ይደረጋሉ ያን በዛ እንትን ላይ ማለት ነው። ሌሎቹ ደግሞ በእንደዛው ልክ proportion of income is spent on the commodity እዚህ ጋር የምናወጣቸው የራሳችን ኢንካም ለዛ ኮሚዲቲ ብለን የምናወጣው ነገር ደግሞ አፌክት ያደርጋል ማለት ነው። when the small part of the income is spent on the commodity the price change does not affect the demand ጥቂት የሆነ ኢንካም በዛ ፕሮዳክት ላይ እኛ ስናወጣ የሆነ ፕሮዳክት ብሎ ለዛ ፕሮዳክቱ ጥቂት የሆነ ኢንካም ስናወጣ ብዙ አፌክት አያደርግም ማለት ነው። ምኑ ኢላስቲሲቲው በዛ ፕራይሱ ብዙ ባሪ አያደርግም ማለት ነው። ጥቂት የሆነ ኢንካም በዛ ኮሞዲቲ ላይ ስናወጣ ፕራይሱ ብዙ ቼንጅ አያደርግም። ሶ በዚህ ኬዝ ደግሞ ምን ይሆናል ኢንላስቲክ ይሆናል ቬላቲሊቲው ማለት ነው። ሌላው ደግሞ urgency of demand or postponement of the purchase ሶሪ እዚህ ጋር ደግሞ አርጀንት የሆኑ ፕሮዳክቶች አሉ በጣም ኢሚዲየትሊ የምንወስዳቸው ነገሮች ያን ሲሆኑ ምን ይሆናሉ ኢላስቲሲቲያቸው በጣም ይጨምራል ማለት ነው። ይቅርታ እዚህ ጋር demand for a certain commodity is demand for a highly inelastic because of they cannot postpone its purchase. For example medicine ሲነሳ so inelastic ናቸው ማለት ነው። በጣም ኢላስቲክ ናቸው የምንልበትን ሂደትን ያሳጣል ማለት ነው። በጣም ኢሚዲየትሊ የምንጠቀማቸው ነገሮች ብዙ ጊዜ ፖስትፖን የማናረጋቸው ነገሮች የሉም። ብዙ ረዘም ያለ ጊዜ የማንወስዳቸው ነገሮች እነዚህዎቹ በኢላስቲሲቲ ላይ አፌክት አይደረጉም ማለት ፕራይሱ ብዙ ቼንጅ አያደርግም በዛ ኮሞዲቲ ላይ ማለት ነው። እኛ ፐርቼስ ስናደርግ ወይም ኮሞዲቲ በዛ ማርኬት ላይ ስንሳተፍ ሃይሊ ኢንላስቲክ ናቸው። ምክንያቱም ፖስትፖን አይደረጉም ወደ ረጅም ጊዜ አይወሰዱም ማለት ነው። ኢላስቲሲቲ የሚጨምረው ፖስትፖን ሲደረግ ወይም ረዘም ላለ ጊዜ በሚቆዩት ነገሮች ናቸው እንትን የሚደረገው ሰው ኢሚዲየትሊ እነዚህ ስለሚወሰዱ they cannot be affect elasticity so in this case they are inelastic ናቸው ማለት ነው። ይቅርታ ሌላው ደግሞ durability of the commodity የምንገዛባቸው የእቃዎች ጊዜ ወይም የነሱ period of time እዚህ ጋር affect እንደሚያደርግ ነው የሚያሳየን። if the commodity is durable then it will be used for a long period of time therefore elasticity of demand is high እዚህ ጋር ብዙ ጊዜ ለሚቆዩት ፕሮዳክቶች ዱራብል ናቸው። ሶ ፕሮዳክት ሪዝን ኢላስቲሲቲ እየጨመረ ነው የሚሄደው ምክንያቱም ሰብስቲቱት ይደረጋሉ ብዙ ነገሮች ሰብስቲቱት የመደረግ አቢሊቲ ያላቸው
ብዙ ጊዜ በመቆየታቸው ማለት ነው። the price change highly influence the demand for durable in the market እዚህ ጋር ብዙ ጊዜ ሲቆዩ ፕራይስ ቼንጅ የማድረግ አቅሙ በጣም ኃይለኛ ነው ማለት ነው። በዛ ኬዝ ኢላስቲሲቲው ይጨምራል። ኢላስቲሲቲ ምን ብለን ነበር? the price change that result for the change of commodity ብለን ነበር። ሶ ፕራይሱ ቼንጅ ባደረገ ቁጥር ኮሞዲቲ ዲማንዱ ስለሚለዋወጥ ኢላስቲሲቲ እንዲጨምር ያደርጋል ማለት ነው። ሌላው ደግሞ product purchase for frequently or recurrency of the demand እዚህ ጋር አብዛኛው ጊዜ በምንገዛባቸው እቃዎች የሉ ቶሎ ቶሎ የምንገዛባቸው እቃዎች እነሱ ጋር ዲማንዱ ይበዛል አንድ ጊዜ ከምንገዛባቸው እቃዎች ማለት ነው። ሶ ኢላስቲክ ይሆናሉ ማለት ፕራይስ ቼንጅ ያደርጋል። እኛ ቶሎ ቶሎ ባህሪ ስንገዛ ቶሎ ቶሎ በዛ ፕሮዳክት ላይ ኢንካማችን እንትን ስናደርገው ኢላስቲክ ይሆናል። ሬሊ አንዳንድ ጊዜ ከምንገዛባቸው እቃዎች ይልቁንስ ማለት ነው ፍሪኩዌንሲ እዚህ ጋር አፌክት እንደሚያደርግ ታይም እዚህ ጋር ሌላው ደግሞ ታይም ነው። ሾርት ፔሪድ ኦፍ ታይም አፌክት ያደርጋል። ቅድም እንደነገርኩ ሎንግ ፔሪድ ብዙ ሲቆይ ነው ፕሮዳክቱ ኢላስቲክ የሚሆነው ማለት ነው። ሌላው ክሮስ ኢላስቲሲቲ ኦፍ ዲማንድ ክሮስ ኢላስቲሲቲ ኦፍ ዲማንድ ማለት ሪሌትድ የሆኑ ጉድሶች አሉ ሳብስቲቱት የሚሆኑ ሌላው ደግሞ በኮምፕሊመንታሪ የሚሆኑት አሉ። ሶ ሳብስቲቱትን ኮምፕሊመንታሪ በሚሆንበት ጊዜ ምንድነው ፕራይሱ ቼንጅ ያደርጋል። በዛ ፕራይስ ቼንጅ ሲያደርግ ደግሞ ኮሞዲቲን አፌክት ያደርጋል ኳንቲቲ ኦፍ ዲማንድን ማለት ነው። the quantity of demand for particular commodity vary according to the price of other commodity የአንድ ኮሞዲቲ ፕራይሱ ባሪ ሲያደርግ የሌላው የፕሮዳክቱ ፕራይሱ ባሪ ሲያደርግ ያ ኮሞዲቲ ደግሞ ኳንቲቲው በጣም ቫሪዬሽን እንደሚፈጠር ኳንቲቲ ኦፍ ዲማንዱ ማለት ነው። የምንፈልግባቸው እቃዎች ኳንቲቲ ባሪ ያደርጋል። ለምንድን ነው? ከዛ ጋር ሪሌትድ የሆኑ ወይም የሌላው ፕሮዳክቱ ፕራይሱ ባሪ ሲያደርግ ማለት ነው። ክሮስ ኢላስቲክ ሜጀር the responsiveness of the quantity demand of the commodity due to the change in the price of another commodity so እዚህ ጋር ክሮስ ኢላስቲሲቲ ስንል የአንድ ኳንቲቲ ኦፍ ዲማንዱ ቼንጅ ያደርጋል። ምክንያቱም የሌላው ኳንቲቲ ኦፍ ፕራይሱ ቼንጅ ስላደረገ ወይ የሌላው ፕሮዳክቱ ፕራይሱ ቼንጅ ስላደረገ ማለት ነው። ለምሳሌ እዚህ ጋር ስንወስድ ኮፒ እና ቲ እንትን ናቸው ሳብስቲቱት ይደረጋሉ። ባለፈው እንዳየነው the price of tea increase the demand of the coffee higher እንደሚሆን ባለፈው አይተን ነበር በፊተኛው ፋክተር ላይ ማለት ነው። በፊተኛው ቪዲዮ factor of affecting the demand of the commodity quantity አይተን ነበር። here the cross elasticity of demand is for tea is high እዚህ ጋር አፌክት ሲደረግ substitute በሚደረጉበት ሂደት ላይ cross elasticity of demand high ይሆናል። if the two goods are substitute then they will have positively cross elasticity demand ሁለት ጉድሶች substitute ሲደረጉ positive elasticity of demand cross elasticity of demand ይሆናል። in other words if two goods are complementary to each other they are negative complementary ሲሆን ባለፈው እንዳየነው ለምሳሌ የፓልከር እና ብላክ ቦርድ ወይም ዋይት ቦርድ እና የፓልከርን እንትን ጠቅሼው ነበረ። ዋይት ቦርድ ፕራይሱ ሲጨምር ኳንቲቲ ኦፍ ብላክ ቦርዱ ምንድነው ይቀንሳል ማለት ነው። ምክንያቱም they go each other because of ፕሮዳክት አንድ ላይ አብሮ ሄጆች ናቸው ማለት ነው። የአንዱ ዋጋ ሲጨምር የሌላው ደግሞ ኳንቲቲ ይቀንሳል ማለት ነው። the responsiveness of the quantity of one commodity demand to change in the price of the another commodity calculated the following formula the cross elasticity of demand for define the proportionate change in the quantity of demand of x resulting in the change on the from the proportionate change in the price of y የአንደኛው ኮሞዲቲ ኳንቲቲ ቼንጅ ሌላኛው የዛ ፕራይሱ ቼንጅ ሲያደርግ የምናይበት ሂደትን ማለት ነው። እዚህ ጋር በጣም ማወቅ ያለብን ሁለት ነገሮች ናቸው ማለት ነው። የመጀመሪያው ሳብስቲቱት ጉድ የሚባሉት ናቸው። ሌላኛው ደግሞ ኮምፕሊመንታሪ ጉድስ ናቸው ማለት ነው። ኮምፕሊመንታሪ ጉድስ ላይ ፕራይሱ ሲጨምር
ምንድን የኤክስ ኳንቲቲ አሁን እዚህ ጋር ኤክስ ኳንቲቲ ሲጨምር ፕራይስ ኦፍ ዋይ ኳንቲቲ ምን ይሆናል? ዲክሪዝ ይሆናል ማለት ነው። ፕራይስ ኦፍ ዋይ ምንድነው? ዲክሪዝ ይሆናል የዋይ ፕራይሱ ማለት ነው። እንደዛ ሲሆን ምንድነው የሚሆነው? ክሮስ ላስቲ ኔጌቲቭ ይሆናል ማለት ነው። ኔጌቲቭ ይሆናል። እዚህ ጋር ሳብስቲቱት ጉድስ ላይ የኤክስ ፕራይስ ኢንክሪዝ ሲሆን ዋይ ፕራይሱም ምንድነው? የዋይ ፕራይሱም የዋይ ኳንቲቲ ኦፍ ዲማንድ ወይም ኳንቲቲ ኦፍ ዲማንድ የዋይ ኢንክሪዝ ይሆናል ማለት ነው። እንደዚህ ሲሆን ክሮስ ላስቲ ፕሮዳክት ምንድን ይሆናል? ፖዚቲቭ ይሆናል ማለት ነው። እቺን ለመያዝ ሞክሩ ሌላው እስከምናይ ማለት ነው። ሶ እዚህ ጋር ካልኩሌሽኑ የአንድ ኮሞዲቲ ፐርሰንት ቼንጅ ኢን ዘ ፕሮፖርሽናሊቲ ኦፍ ፎር ኮሞዲቲ ኤክስ እንደ ዘ ፕራይስ ቼንጅ ላይ ዋይ ማለት ነው። ሰብስቲቱት ጉድስ እና ኮምፕሊመንታሪ ጉድስ የሚባሉት ቅድም እንደጠቀስኩት ነው እዚህ ጋር የተጠቀሱት ማለት ነው። ሃይላይትሊ ይሄንን ስናየው ሰብስቲቱት ጉድስ የሚባለው if the cross elasticity of demand is positive አሁን እንደነገርኳችሁ ማለት ነው that the demand x moves in the same direction as the change in the price of y then x and y are substitute. Example of Coca-Cola x and Pepsi, those two products are substitute each other. Both two products are substitute each other. An increase in the price of Pepsi, then they increase the quantity of demand for the Coca-Cola. And generally, the larger the positive cross elastic coefficient, the greater substitute between the two products or the two commodity ceteris paribus. This means constant for the other constraints. Complementary goods. We know that the x and the y goes together. That's what I have said before. When the cross elasticity is negative. In this case, cross elasticity for the value will be what? Negative. Because of they are not go to the value of the each one are not go for positivity or አንድ ላይ በዛው ልክ አይቀጥሉም ማለት ነው። the price of the one product is increased, the quantity of demand the another one will be decreased. price እና the quantity of the another one እነዛው እየተቀያየሩ ይሄዳሉ ማለት ነው። so the two are complementary goods የሚባሉ the larger negative cross correlation ቅድም እንዳልኩት ናቸው። ኔጌቲቭ ናቸው the cross elastic coefficient እንደዛ ሲሆን the product will be what? They are complementary goods እንላለን ማለት ነው። ኢንዲፔንደንት ጉድ የሚባሉት አሉ። ኢንዲፔንደንት ጉድ የሚባሉት ዜሮ ክሮስ ላስቲ ማለት ነው። suggest that the two products are related or independent ሁለቱም የማይገናኙ ፕሮዳክቶች ናቸው። ሶስተኛው ደግሞ ኢላስቲሲቲ የመጨረሻው ምንድነው? ኢንካም ኢላስቲሲቲ። እዚህ ጋር ኢንካም ኢላስቲሲቲ ምንድነው ደግሞ የኢንካም አማውንቱ ምን ያደርጋል? ኢንካም አማውንቱ ቼንጅ ሲያደርግ ዲማንድ ኳንቲቲ ኦፍ ዲማንዱ ባሪ ያደርጋል የሚለውን ሂደት ኮንሰፕት ነው የሚይዘው ማለት ነው። ኢንካም ኢላስቲሲቲ ኦፍ the demand measure the percentage change in the amount of commodity fair unit resulting from the percentage change in the consumer's income የኮንሱመር ኢንካም ቼንጅ ስላደረገ ኳንቲቲ ኦፍ ዲማንዱ በዛው ፐርሰንት ይቀየራል ማለት ነው። ስለዚህ ይሄን ስናየው እዚህ ጋር እንደተጠቀሰው ነው ፎርሙላዎቹ ማለት ነው። is equal to percentage change in the quantity of demand or percentage change in the income is equal to እዚህ ጋር ፐርሰንቱ ተጣፍጧል ማለት አንዱ በአንዱ ካንስል አውት ተደርጎ ነው ማለት ነው። ከዛ የላይኛው ወደዚህ ይሆናል ሪስፕሮካል ይሆናል ማለት ነው። so for that reason we calculate the value in the example. It measures the derived percent change in the quantity demand by the percentage change in the income. quantity of demand በምንድነው በኢንካሙ ቼንጁን ካልኩሌት ስናደርገው ነው የምናየው በኤግዛምፕል እንቀጥለን ማለት ነው። if the change for the commodity increase 10% እዚህ ጋር commodity of price increase ሲያደርግ
ዲማንዱ ማለት ነው። demand for the commodity increased 10% by which the income increased by 5%. Then the income cross elasticity for the commodity side to be positive or relatively high. እዚህ ጋር እንደምንመለከተው ኮሚኒቲ ቼንጅ የሚያደርገውን በምንድን ነው? በ10% ነው። ኢንካሙ ደግሞ በምን ፐርሰንት ነው? በ5% ነው። ሶ ሁለቱንም ካልኩሌሽኑ ጋር ስናመጣው ምን ብለን ነበር? ኳንቲ ኦፍ ዲማንድ ፊር ኢንካም ነው አይደለም? ቅድም ያየነው ቼንጅ ኦፍ ኢንካም ፐርሰንት ቼንጅ ኦር ፐርሰንቱ ሲጣፋጭ ኢንካም ይሆናል ማለት ነው። ሶ ይሄኛውን ስናደርገው ፖዚቲቭ ይሆናል አይደለም? 10 ኦቨር ስንት ነው? ይሄ 5 ነው ማለት ነው። 10 ኦቨር 5 ነው። ሶ ፖዚቲቭ ነው። ፐርሰንቱ ስለሚጣፋ ነው ፐርሰንት ነው ያለኩት እና ሶ ፖዚቲቭ ይሆናል ሪላቲቭሊ ሃይ ኢንካም elasticity ማለት ነው። if the demand for the food were unchanged when the income increase the income elasticity would be zero unchanged ሲሆን ማለት ነው። ኢንካሙ unchanged ሲሆን ዲማንዱ ማለት ነው። ዲማንዱ ቼንጅ ባላረገ ቁጥር እዚህ ጋር ቅድም ያየ ነው ማለት ነው። ዲማንዱ ቼንጅ ያላረገ ማለት ምንድነው? ሪላቲቭሊ ዜሮ እየሆነ ነው ማለት ነው። ሶ ከታች ያለው ምንድነው? ኢንካም ማለት ነው። ቼንጅ ኦፍ ኢንካም ሲሆን ቫልዩ ምንድነው የሚሆነው? ያለው ኢላስቲሲቲው ኢንካም ኢላስቲሲቲ will be what? ዜሮ ማለት ነው። ሶ ዜሮ ሲሆን ምን እንላለን? the value cannot be changed with the quantity of that product ኢንካሙ ብዙ ባሪ አላደረገም ማለት ነው። a fall in the demand for the commodity when the rise result in negative income resulting of the demand. The income Y elasticity is defined by the proportional change in the quantity of X, quantity of Q or quantity of demand resulting from proportional change in the income. እዚህ ጋር ቅድም ያየናቸው ማለት ነው። ሶስት ነገሮች አሉ እዚህ ጋር ማወቅ ያለብን። ኔጋቲቭ ኢንካም ኢላስቲሲቲ ሲሆን ከዛ ግሬተር ዛን ዋን ሲሆን ሌስ ዛን ዋን ሲሆን እና ኔጋቲቭ ሲሆን ስንል ምንድነው? they are ኮምፕሊመንታሪ ጉድሶች ሲሆኑ ማለት ነው። እዚህ ጋር ክሮስ ኢንካም ላይ ማለት ነው። ኔጋቲቭ ነው ስንል ምንድነው? ሁለት ኢንካሞች ኢንፌሪየር ጉድሶች ናቸው ማለት ነው። እዚህ ጋር ማወቅ ያለብን ምንድነው? ኢንካም እና ዲማንድ ባለፈው እንዳየነው ማለት ነው። ኢንካም ሲጨምር ኢንካሙ ኢንክሪዝ ሲሆን ምንድነው? ዲማንዱ በዛው ልክ ምን ይሆናል? ቅድምም አይተን ነበር በግራፉ በሰንጠረዡ ማለት ነው። ዲማንዱ ምን ይሆናል? ዲማንዱም ኢንክሪዝ ይሆናል ማለት ነው። ምክንያቱም በዛ ኳንቲ ያ ኮንሱመሩ ባይ የማድረግ ወይም ፕሮዳክቱን የሚገዛበት ሂደቱ ይጨምራል ማለት ነው። እንደዚህ ሲሆን ኢንክሪዝ ይሆናል። ደግሞ ሌላው ፕሮዳክት አለ። ሌላው ኢንካሙ ኢንክሪዝ ሲሆን ምንድነው? ሌላው ዲማንዱ ዲክሪዝ ይሆናል። ይሄ ፕሮዳክት ምንድነው? ኢንፌሪየር ጉድሶች ኢንካሙ ኢንክሪዝ ሲሆን ዲማንዱ ዲክሪዝ ይሆናል። ኢንፌሪየር ጉድሶች ናቸው። እነዚህ ኢንፌሪየር ጉድሶች ናቸው። ይሄኛው ደግሞ ምንድነው? ኖርማል ጉድ የሚባሉት ናቸው። ኢንካሙ ኢንክሪዝ ባደረገ ቁጥር ዲማንዱም ኢንክሪዝ ይሆናል። ኢንካሙ ዲክሪዝ ባደረገው ዲማንዱ ዲክሪዝ ይሆናል። አንድ ላይ ናቸው። ሪላቲቭሊ ሪሌትድ ኢች አዘር። ሌላው ደግሞ ኢንካሙ በጨመረ ቁጥር ምንድነው? ፕሮዳክቱ ምንድን ይሆናል? ይጨምራል ማለት ነው። ዲማንዱ ይጨምራል። እነዚህ ጉድሶች ምንድን ናቸው? ኢንካም በጨመረ ቁጥር ፕሮዳክቱ ሲጨምር ኖርማል ጉድስ የሚባሉት አሉ። ኖርማል ጉድስ የሚባሉት ሁለት ናቸው የሚባሉት። እነዚህም ኔሴሲቲ ጉድ እና ላግዠሪ ጉድስ የሚባሉት ናቸው። ሶ እናያቸዋለን እያንዳንዱ ማለት ነው። ኔጋቲቭ ኢንካም ኢላስቲሲቲ increase the income of the consumer leads to less purchase of the goods. ኢንካሙ በጨመረ ቁጥር የዛ ያ ኮንሱመሩ ባይ የማድረግ ወይም ፐርቼስ የማድረግ አማውንቱ ይቀንሳል ማለት ነው። በዚህ ኬዝ ኢንካም ኢላስቲሲቲ ኦፍ ዲማንድ ሌስ ዛን ዜሮ ከዜሮ ሌስ ዛን ሲሆን ማለት ነው። this implies that the commodity is inferior goods ቅድም ያልኩት ማለት ነው። ሌስ ዛን ዋን ነው። ሌስ ዛን ዜሮ ነው ማለት ነው። ሌስ ዛን ዜሮ ማለት ያ ኔጋቲቭ ነው ማለት ነው። ሌላው ደግሞ ኢንካም ኢላስቲሲቲ ኢዝ ግሬተር ዛን ዋን
income elasticity greater than 1, the change in the income increase demand for the commodity more than the change of the income። እዚህ ጋር ቼንጁ የኢንካሙ ቼንጁ በጨመረ ቁጥር ምንድነው የሚያደርገው በዛ ኮሞዲቲ ማለት ነው ምንድነው ቼንጅ ኦፍ ኢንካም ሊድ የሚያደርገው ያ ኮሞዲቲ በዛው ልክ ቼንጅ እንዲያደርግ ያደርጋል ማለት ነው። ሶ በዚህ ኬዝ ኢንካም ኢላስቲ ዲማንድ ምንድነው ግሬተር ዛን ዋን ነው ማለት it implies that the commodity is normal goods ወይም ለግዠሪ ጉድሶች ናቸው እነዚህ ማለት ነው። ለግዠሪ ጉድሶች እና ኖርማል ጉድሶች ኢንካሙ increase in income demand for that commodity more than the change in the income ኢንክሪዝ ባደረገ ቁጥር ቼንጅ ካደረገው ይልቁንስ ማለት ነው በዛ ኢንካም ቼንጅ ካደረገው ይልቁንስ ሲጨምር ይጨምራል ማለት ነው። ሶ this is what the income elasticity for demand income elasticity less than 1 ሲሆን እዚህ ጋር ደግሞ ቼንጁ ምን ይሆናል less than 1 ይሆናል ማለት ነው። ይሄ ጉድስ ምንድነው ኔሴሲቲ ጉድስ የሚባሉት ናቸው። ኔሴሲቲ ጉድስ ስፔሻሊ አሁን ሳልትን ብንወስድ ማለት ነው እዚህ ጋር ሳልት ኔሴሲቲ ጉድስ ማለት ምንም ቢሆን ያን ያክል እንትን አይልም ማለት ነው ብዙም አይጨምርም ቢጠፋም እንትን ሙሉ እንትን አይደረግ ማለት ያስፈልጋል ኔሴሲቲ ነው ቤዚክ ነው ነገር ግን ብዙም ባሪ እንዲያደርግ አይደረግም ማለት ነው። the change in the income increase the demand for the commodity በዛው ልክ ማለት ነው but at lesser the percentage than the change in the income እዚህ ጋር ፐርሰንቴጁ ያን ያክል ባሪ አያደርግም ማለት ነው። ምንም ያክል ኢንካም ቼንጅ ቢያደርግም ብዙ ኳንቲቲው ዲማንዱ ባሪ አይደረግም ይጨምራል ግን ያን ያክል ባሪ አይደረግም ማለት ነው። ነገር ግን እዚህ ጋር ለግዠሪ ጉድስ እና ኖርማል ጉድስ ጋር ሲናየው ቼንጅ ኢን ኢንካም ምንድነው የሚያደርገው ባሪ እንዲያደርግ ያደርጋል ኢንካሙ ካነሰ ወይም ቼንጅ ካደረገው ይልቁንስ ቼንጅ እንዲያደርግ ያደርጋል የዛ ኮሞዲቲ ኳንቲቲ ማለት ነው። እዚህ ጋር ልብ ማለት ያለባችሁ ኳንቲቲ ቼንጅ ባደረገ ቁጥር ኢንካም ኢላስቲሲቲ ግሬተር ዛን 1 ሲሆን ኢንካሙ ቼንጅ ባደረገ ቁጥር ቼንጅ ካደረገው ይልቁንስ ኳንቲቲው ዲማንዱ ቼንጅ እንዲያደርግ ያደርጋል ማለት ነው። ምንድነው ያ ጉድስ ኢንካም ኢላስቲሲቲ ማለት ነው። ኢንካም ኢላስቲሲቲ ግሬተር ዛን 1 ኢንካም ኢላስቲሲቲ ሌስ ዛን 1 ሲሆን ኢንካሙ ቼንጅ ባደረገ ቁጥር ኳንቲቲ ቼንጅ ያደርጋል ያ ቼንጅ ሲያደርግ ደግሞ ሌስ ከሆነ አማውንት ነው ኢንካሙ ቼንጅ ካደረገው ይልቁንስ ማለት ነው። ሶ ይሄ ኔሴሲቲ ጉድስ ነው ስፔሻሊ ሳልት ነው። እዚህ ጋር ለግዠሪ ጉድሶች ኤሌክትሮኒክስ ጉድሶች ምናምኖች በጣም ኢንካሙ ቼንጅ ካደረገው ይልቁንስ ኮሞዲቲ ቼንጅ እንዲያደርግ ይደረጋል ማለት ነው። ስለዚህ እነዚህን ኮንሰፕቶችን በጣም ማወቅ አለባችሁ። ሌላው በካልኩሌሽን እያንዳንዱን ለመመልከት እንሞክራለን ይህን ቲዮሪም በካልኩሌሽን ደረጃ ማለት ነው። ኤግዛምፕል እዚህ ጋር አለ based on table 2.11 below answer the following question ኢንካም ኢላስቲሲቲን ካልኩሌት አድርግላል ምንድነው እዚህ ጋር ያለው ከዚህኛው ማለት ነው ሁለት እንትኖች አሉ ኢንካም ተሰጥቷል ኳንቲቲ ኦፍ ጉድሶች አሉ እነዚህ ያሉ ሶ ይሄኛውን ይዘን ቼንጅ ኦፍ ኢንካም አለ ቼንጅ ኦፍ ኢንካም for the new ones minus old one እዚህ ጋር ያለው ማለት ነው over change of the income or the new ones minus the old one over the new one so እነዚህን ኦቨር አድርጎ ካልኩሌት ስናደርገው ይሄ ይመጣል ይሄ 1 ፖይንት ምናምን ነው 1 ፖይንት ምናምን ማለት ቀደም ካየነው ግሬተር ዛን 1 ነው ማለት ነው ግሬተር ዛን 1 ሲሆን the quantity would be what elastic ነው ማለት ነው ኢላስቲክ ነው ስንል they will what ለግዠሪ ጉድስ ናቸው ማለት ነው ለግዠሪ ጉድስ ነው ሶ ለግዠሪ ጉድ በምንድነው ግሬተር ዛን 1 ስለሆነ ነው ማለት ነው እንደዚህ ነው እንትን እናደርገው ማለት ነው ካልኩሌት ያደረግነው አርገን ያመጣነው ኢንካም ኢላስቲሲቲ ከአንድ ከበለጠ የሚመጣውን ቫልዩን ወይ either luxury goods or they are necessity goods ብለን ማለያየት እንችላለን ማለት ነው በእንደዚህ አይነት ሁኔታ ካልኩሌሽኑ እዚህ ጋር ሌላው ኤግዛምፕል ላይ እየተጠቀሰው ያለውና ይሄኛውን ለራሳችሁ ለመስራት ሞክሩ የሚመጣው ቫልዩ ኢንኤላስቲክ ነው ማለት ነው 0 ፖይንት ምናምን ይመጣልና የመጣውን ቫልዩን ካልኩሌት ለማድረግ ሞክሩ ቪዲዮ ስለምረዝብብን
ሃይላይትን ሊየውና ሊሄድ ማለት ነው። ሶ ይሄኛውን 0 ምናምን ነው የሚመጣው ቫልዩ ደግሞ ምንድነው የሚያሳይ ሌዛን 1 ነው። ሌዛን 1 ሲሆን ደግሞ ምንድነው ኢዝ ኳንቲቲ ሌዛን 1 ሲሆን ምንድነው እንደዚህ ጋር የሚሆነው ኔሴሲቲ ጉድስ ነው። ኔሴሲቲ ጉድስ እንዴት ያሉ እንደሆነ ቅድም አይተናል ማለት ነው። በመቀጠል ሰፕላይ እናያለን። ኢላስቲክ ሰፕላይ ቅድም ያየነው ምንድነው ኢላስቲክ ዲማንድን ነው ማለት ነው። ሰፕላይ ኢላስቲ እንዴት ነው ትሬንዱ የሚለውን ለማየት እንሞክራለን። ሪስፖንሲቭነስ ኦፍ ዘ ፕራይስ ቼንጅ ኦር ዘ ኮሞዲቲ ይህ ጊዜ ጋር ሰፕላይ ሳይድ ነው የምንሆነው ደግሞ እዚህ ጋር ያኛው ዲማንድ ሳይድ ነው ፕሮዲዩስ የሚያደርግበት ኮሞዲቲ ወይ ፕሮዲዩስ የሚያደርግበት የዛ ፕሮዳክቱን ፕራይሱ ቼንጅ ሲያደርግ እንዴት ነው የሚባለው ነው ማለት ነው። ኖርማሊ እዚህ ጋር ያለው ኮንሰፕት ማለት the greater the reaction እዚህ ጋር ያው reaction or response producer to change the price change ስላደረገ ነው። the greater the reaction the greater the elasticity ብዙ ሬስፖንሲቭ ወይ ሪአክሽኑ በዛ ፕሮዳክት ላይ ሲሆን ብዙ ኢላስቲክ ይሆናል ማለት ነው። በምን ኬዝ በፕራይስ ኬዝ ማለት ነው። the lesser the reaction the smaller the elasticity. If the price of the coffee rise, for example, the producer may attempt to sell more in the market and keep less in the stock. እዚህ ጋር ፕራይሱ ምንድነው የኮፊ ፕራይሱ ሲጨምር ፕሮዲውሰሩ ምን ያደርጋል? ብዙውን ይሸጣል አይደለም? ሴል ያደርጋል እንትን ስቶር አያደርግም ማለት ነው። ሶ እዚህ ጋር ፕሮዲውሰር ሳይድ ላይ ፕራይስ ሲጨምር ሞር ፕሮዲውሰሩ ምን ያደርጋል? ሴል ያደርጋል ማለት ነው። not store their product. This or her product. Formally, the price elasticity of supply in the percentage change the quantity of supply divided by the percentage change in the price in the commodity. እዚህ ጋር የሚለወጠው ሰፕላይ በመሆኑ ብቻ ነው እንጂ ተመሳሳይ ነው። ቅድም ካየነው ከዲማንድ ጋር አንድ አይነት ነው ማለት ነው። እና ሳይዱ ይለያል ሰፕላይ ሳይዱ ሆኖ ነው እንጂ ያኛውን እንደዛው ተመሳሳይ መልኩ ነው ትሬንዱ ማለት ነው። ስለዚህ እዚህ ጋር አርክ ኢላስቲክ ቅድም ምን ብለን ነበር? ቫሪዬሽን ቢትዊን በዚህ በፊተኛው ቫሪዬሽን ቢትዊን the two or average variation between the two price and the two quantity ብለን ነበር። አቨሬጅ ነው የሚወሰደው ማለት ነው። እዚህ ጋር ደግሞ ፖይንት ኢላስቲክ ፖይንት ኦፍ the supply እዚህ ጋር አርክ ኦፍ the supply ማለት ነው። አቨሬጅ የሚወሰደው እዚህ ጋር ፖይንት ነው በዛ ሰፕላይ ትሬንድ ማለት ነው። ፖይንቱን ያ ፖይንቱ እንዴት ነው በዚህ ፖይንት ላይ ኢላስቲ የሚባለው እና እዚህ ጋር አቨሬጅ ሁለት ፖይንቶች ተወስዶ በእነዚህ በሁለት ፖይንቶች ላይ ኢላስቲቲ እንዴት ነው የሚባለው ነው ባጭሩ የሚገለጸው ማለት ነው። ቅድም ስናየው ግሬተር ዛን ዋን ሲሆን ምንድነው ብለን ኢላስቲ ብለን ሌዘር ዋን ሲሆን ኢላስቲ ብለን ነበር። ኢኳል ዋን ሲሆን ዩኒቴሪ ኢላስቲቲ ብለን ነበር። እዚህ ጋር በተመሳሳይ መልኩ ማለት ነው። በኤግዛምፕል ይሄኛውን ቴብሉን ስናየው ብር አለ ከዛ በዛ ብር ደግሞ ሰፕላይ የሚደረግበት ሂደት አለ። ሶ እዚህ ጋር አንድ ማወቅ ያለባችሁ እዚህ ጋር አብሶሉት ቫልዩ አይገባም። አብሶሉት ቫልዩ ውስጥ የማይገባበት ኬዝ ምንድነው? እዚህ ጋር የተጠቀሰው ፖዚቲቭ ትሬንድ ነው ማለት ነው። ፖዚቲቭሊ ይሄዳል። ምክንያቱም ሰፕላይ እና ሰፕላይ ሳይድ ላይ ስንሆን ፕራይስ እና ፕራይስ ኦፍ ሰፕላይ እና ኮሞዲቲ ወይም ኳንቲቲ ኦፍ ሰፕላይ ምንድነው ፖዚቲቭሊ they are related or they are related each other by commonly relate ይደረጋሉ ማለት ነው። አንዱ እንትን አይደረግም። ፕራይሱ ኢንክሪዝ ሲሆን ኮሞዲቲ ወይም ኳንቲቲ ኢንክሪዝ ይሆናል፣ ዲክሪዝ ሲሆን ዲክሪዝ ይሆናል። ስለዚህ እዚህ ጋር አብሶሉት ቫልዩ ውስጥ አይገቡም ማለት ነው። ፖዚቲቭ ስለሚመጣ እና ኳንቲ ብር አለ ኳንቲ አለ። በዛው ልክ ቀጣውን ኤግዛምፕል ለማየት እንሞክራለን። ቼንጅ የሚደረግበት ኢላስቲክ ኦፍ ሰፕላይ ወይም ፖይንት ነው እዚህ ጋር እየጠቀሰ ያለው ማለት ነው። በምን ኢላስቲክ ሰፕላይ ወይም ብር 80 ሲሆን ማለት ነው። 80 ብር ሲሆን ያለውን ኢላስቲክ ነው እየጠቀሰ ያለው 80 ብር ሲሆን ያለው እዚህ ጋር እንደምንመለከተው 80 አለ። ከዛ በእነዚህ ውስጥ ማለት ነው ሁለቱም ትሬንድ አለ እዚህ ጋር ማለት ነው። ኢኒሺያሊ ይሄኛው አለ ከዛ ኒው ወይም አዲስ የሆነ እንትን ኳንቲቲ ኦፍ ሰፕላይ እና ብሩ አለ። ከዛ ይሄኛውን ቫሪ ካደረግን በዚህኛው ደግሞ ፕራይሱን ካልኩሌት ማድረግ ነው ማለት ነው። ስለዚህ ቀጣው በእንደዚህ አይነት ሁኔታ ቀለል ያለ ካልኩሌሽን ስለሆነ ነው ማለት ነው።
ዲተርሚናንቶችን ሰፕላይ ዲተርሚናንቶች በፊት ካየነው አንድ ላይ ነው ማለት ነው። በፊት የዲማንድን አይተን ነበር። እዚህ ጋር ዲተርሚናንት የኤላስቲሲቲ ዲተርሚናንቶች ማለት ነው። ኤላስቲሲቲ አፌክት እንዲደረግ ወይም ኤላስቲክ ወይም ኢንኤላስቲክ እንዲሆን የሚያደርጉት ነገሮች ነው። የመጀመሪያው ኤክስፔክሽን ኦፍ ዘ ፊውቸር ፕራይስ if the producer expect the rise in the price of the commodity in the future, they will likely hurt the commodity to take advantage of the rise in the future. ስለዚህ እዚህ ጋር ወደፊት ብር ይጨምራል ለዛ ፕሮዳክት ብለን ካሰብን ምንድነው ፕሮዳክቱ ስለሚጨምር ብሎ ምን ያደርጋል ስቶር ያደርጋል የዛን ኮሞዲቲ ማለት ነው። ሶ ያን ጊዜ ብሩ እንትን ስለሚደረግ ምንድነው አፌክት ይደረጋል ማለት ነው። እዚህ ጋር የምንወደው በዲማንድ ሳይድ ሳይሆን በሰፕላይ ሳይድ ሆነ ነው የምናየው ማለት ነው። ሰፕላይ ሳይድ ገንዘቡ ራይዝ ይሆናል ወይም ይጨምራል ለዛ ፕሮዳክቱ ስቶር ባደረገ ቁጥር ማለት ነው። አድቫንቴጁ ይጨምራል። ሶ ፎር ዚስ ሪዝን is less affected by the price change እንደ ኮሞዲቲ ማለት ነው። በዛ ኮሞዲቲ ላይ ፕራይስ ቼንጅ ወይም ፕራይስ ቼንጁ አፌክት አይደረግም ብዙም ሰው ሌዝ ኢላስቲክ ይሆናል ማለት ነው። on the other hand if they expected the fall in the future they will release the goods from their stock እዚህ ጋር ደግሞ ፕራይሱ ወደፊት ይቀንሳል ቢባል አሁን ብዙ ነገሮችን ወይም ብዙ ኮሞዲቲ ወይም ብዙ ፕሮዳክትን ሰፕላይ ያደርጋል ማለት ነው። እዚህ ጋር ብዙ ፕሮዳክቱን ሰፕላይ ባደረገ ቁጥር ምንድነው ከራሱ ስቶሩ ሰፕላይ ባደረገ ቁጥር ብዙን ይሸጣል ማለት ነው። ወደፊት ይቀንሳል በሚለው ማለት ነው። ሶ ሞር ኢላስቲክ ይሆናል። እዚህ ጋር ኢላስቲክ ፕሮዳክሽን ፔሪድን ስናየው ተመሳሳይ ነው ቀደም ካየነው ማለት ነው። the period time amount of the producer respond to change the product price in the main determinant of the price elastic supply. Generally, supply is relatively elastic to the price change in the long run. And the relatively inelastic is ተመሳሳይ ነው። ወደፊት ብዙ ጊዜ ፔሪዲሽኑ ማለት ነው ብዙ በቆየው ሰዓት ምንድነው አፌክት ይደረጋል። ምክንያቱም እርስ በርስ ሰብስቲቱት ይደረጋሉ። ብዙ ፕሮዲሰሩ ሰብስቲቱት ያደርጋል ለዛ ፋክተር ኦፍ ፕሮዳክሽኖች ማለት ነው። ጥቂት ሰዓት በቆየ ቁጥር ነገር ግን ምንድነው እዚህ ጋር ዱሬሽኑ ፕሮዲዩስ የሚያደርግበትን ዱሬሽን ነው ማለት ነው እየተናገረ ያለው። ለዚህ ጥቂት ጊዜ የፕሮዲዩስ የሚደረገው ሂደቶች ምንድነው ብዙ አፌክት አይደረጉም። ሶ ዲስ ፕሮዳክት ዊል ቢ ዋት ኢንኤላስቲክ ናቸው ማለት ነው። this reason when high supply is elastic for long period of time period is that supply may produce good substitute. In other words, the time adjust is important because of most period production activity cannot be changed in the scale amount. እዚህ ጋር ሎንግ ራን ላይ አፌክት ይደረጋል ወይም ኢላስቲክ ይሆናል ብለን ስንል ሰፕላየሮቹ ምን ያደርጋሉ ፕሮዲዩስ ለማድረግ ብዙ ሰብስቲቱት ያደርጋል ብዙ ነገሮችን ወይም ብዙ ለፕሮዳክሽን የምንጠቀማቸውን ነገሮች የሚጠቀሙት ነገር ምንድነው ሰፕላየሩ ፕሮዲዩሰር ሰብስቲቱት የማድረግ ሂደቱ ስላለ ነው እዚህ ጋር እንደዛ የተጠቀሰው። ምክንያቱም አጀስት ያደርጋል ብዙ ሰዓት በቆየ ቁጥር ያ ፕሮዳክት አጀስትመንቱ እንዲደረግ ያደርጋል ማለት ነው። ሌላው ፋክተር ሰብስቲቱት ማለት ነው እንዳየነው if there are greater substitute for the factor production the frame more elastic ይሆናል። ብዙ ሰብስቲቱት እዚህ ኢንፋክት ኢንፑቶች ናቸው ግብአቶችን ብዙ ሰብስቲቱት ባደረገ ቁጥር more elastic ይሆናል። whenever the slight change in the price of factor input it substitute for other they may supply quite elastic እዚህ ጋር ኢንፑቶች አንድ ሰፕላየር ወይም ፕሮዲዩሰሩ ኢንፑቶችን ብዙ ሰብስቲቱት ባደረገ ቁጥር የተወሰነ ፕራይስ ቼንጅ ባደረገ ቁጥር ምን ያደርጋል ብዙ ሰብስቲቱት ባደረገ ቁጥር ደግሞ ምንድነው ኢላስቲሲቲን ይጨምራል ማለት ነው። ግን ኖ ሰብስቲቱት ካለ በዛ ፋክተር ኦፍ ፕሮዳክሽን ላይ ምንድነው ሌዝ ኢላስቲክ ይሆናል ወይም ኢላስቲክ ይሆናል ማለት ነው። ነምበር ኦፍ ሴለሮች ብዙ ሴለሮች በበዙ ቁጥር ምን ይሆናል ሞር ኢላስቲክ ይሆናል። ብዙ ሴለሮች ባልኖሩበት ወይም ትንሽ ሴለሮች ባሉበት ምን ይሆናል ሌዝ ኢላስቲክ ወር ኢንኤላስቲክ ወይም እንደዛ ይሆናል ፕሮዲዩሰሮች ማለት ነው። ሶ በእንደዚህ አይነት ሁኔታ ቻፕተሩን ለማገባደድ ሞክረናል። ስለዚህ ውድ ተመልካቾች እንዴት ናችሁ?
የዛሬውን ክፍለ ጊዜ እዚህ ጋር እናጠናቀቃለን። ስፔሻሊ ቻፕተሩን እዚህ ጋር ያልቃል ማለት ነው። ስለዚህ ኔክስት የምናየው ምን ይሆናል? ቻፕተር 3 ነው የሚሆነው። ሪቪው ኤክሰርሳይዝም ሆነ ሌሎች ጥያቄዎችም ካሉ ለማቅረብ ሞክሩ። በአስተያየት ኢንቦክስ ላይ ወይም በኮሜንት ስር ላይ ለማስቀመጥ ሞክሩ። ቻፕተር 3 ቲዮሪ ኦፍ ፕሮዳክሽን ኮስትን ለማየት እንሞክራለን። ለዚህ ቻናል አዲስ የሆናችሁ ሳብስክራይብ ማድረጋችሁን አትርሱ። ከዛ ለጓደኞቻችሁ ሼር አድርጉ። የምትጠቀሙት ራሳቸውን የሚጠቅም ነገር ከሆነም ለእነሱም ሼር አድርጉ። ላይክ ማድረጋችሁን አትርሱ። አመሰግናለሁ።